እንደ ፓርቲ ባለፉት የለውጥ አመታት ያጋጠሙን ችግሮች ከመፍታት አንጻር በቀጣይ ልንከተላቸው ከሚገቡ አቅጣጫዎች አንዱ እንደ ፓርቲ የፓርቲ ዲሲፕሊንን የማጠናከር ጉዳይ፣ ውስጥ ፓርቲ አንድነትን የማረጋገጥ ጉዳይ፣ የፓርቲያችን አመራሮች በየደረጃው ለሌላው ምሳሌ መሆን መቻል አለባቸው። ስለዚህ በአስተሳሰባቸው፣ በስነ ምግባራቸው፣ በአገልጋይነት ስብዕናቸው፣ በዲሞክራሲያዊነታቸው ከራሳቸው ጥቅም ይልቅ የህዝብን ጥቅም ከማስቀደም አኳያ ግንባር ቀደም መሆን መቻል አለባቸው። ስለዚህ እንደ ፓርቲ ውስጣችንን እያጠናከርን የውስጥ ፓርቲ ዲሲፕሊንን እያጠናከርን ውስጥ ፓርቲ አንድነትን እያጠናከርን ግንባር ቀደም የሆኑ አመራሮች እንዲበዙ እያደረግን ክፍተት ያለበትንም ክፍተቱን የሚሞላ ስራ እየሰራን ስልጠና የሚፈልገውን ስልጠና ባለበት ቦታ መቀጠል የማይገባውን ኃላፊነቱን በተሻለ መልኩ ወደሚወጣበት ቦታ በመውሰድ መነሳት ያለበትን እያነሳን ውስጣችንን የምናጠናክርበት ሁኔታ መኖር አለበት። ይህን ማድረግ ከቻል እንደ ሀገር ውስጣዊና ውጫዊ ችግሮችን ህዝቡን በሰፊው ባሳተፈ አኳኋን ደረጃ በደረጃ መፍታት የምንችልበት ሁኔታ ይኖራል። ሌላው እንደ አቅጣጫ የተቀመጠው እንደ ሀገር ያሉ ችግሮች በብልጽግና ፓርቲ ብቻ የሚፈቱ ስላልሆነ አካታች ሀገራዊ ምክክሩ ስኬታማ እንዲሆንና የታለመለትን ዓላማ እንዲያሳካ እንደ መሪ ፓርቲ ያለንን ድርሻ በብቃት መወጣት፣ እንደ መሪ ፓርቲ ለምክክሩ ስኬት ከመንግስት የሚፈለገው ድጋፍ እንዲገኝ ማድረግ፣ እንደ መሪ ፓርቲ በአካታች ሀገራዊ ምክክር ኮሚሽን ስራ ላይ ጣልቃ ሳንገባ ማድረግ የሚገባንን ድጋፍ ብቻ በልኩ እያደረግን ምንሄድበት፣ ሌሎች አካላትም ሂደቱን እንዳያሰናክሉ እንደ መንግስት ህግና ስርዓትን እያስከበርን ምንሄድበት ሁኔታ መኖር እንዳለበትና ለአካታች ሀገራዊ ምክክሩ ስኬት እንደ ፓርቲ መወጣት የሚገባን ኃላፊነት መወጣት እንዳለብን ታይቷል። ከዛ ውጪ በሀገራችን በርካታ የህዝብ ጥያቄዎች በሚፈለገው ደረጃ ያልተመለሱት እና ለ50-60 ዓመታት ሲንከባለሉ የነበሩ ጥያቄዎች የተሟላ ምላሽ ያላገኙት የዴሞክራሲ ባህል በሚፈለገው ደረጃ ስላልተገነባ ለዴሞክራሲ ባህል መዳበር ወሳኝ የሆኑ ስራዎችን መስራት፣ ከነዚህ መካከል የተጀመረውን የዴሞክራሲ ተቋማት የማጠናከር ውጤታማ እንዲሆኑ አስፈላጊውን ድጋፍ የማድረግ ጉዳይ ተጠናክሮ የሚቀጥልበት የህዝቡን የዴሞክራሲ ባህል የሚያዳብሩ በርካታ ስራዎች የሚሰሩበት ሁኔታ መኖር አለበት። እንደ ፓርቲም ውስጠ ፓርቲ ዴሞክራሲን ማረጋገጥና ለሌላው ምሳሌ መሆን እንዳለብን አቅጣጫ ተቀምጧል። ከዚህ አኳያ ያሉ መልካም ነገሮችን ማስቀጠል፣ ክፍተቶችን ደግሞ መሙላት ያስፈልጋል በሚል ተቀምጧል። ሌላው የተቀመጠው ከጦርነቱ ጋር ተያይዞ በርካታ ጉዳት የደረሰባቸው ዜጎቻችን አሉ። እነሱን መልሶ በማቋቋም አስፈላጊውን ድጋፍ በማድረግ ረገድ የተጀመሩ መልካም ስራዎችን ማስቀጠል፣ የጎደሉትን መሙላትና ህዝቡም በማሳተፍ እነዚህ ዜጎቻችን መልሰው የሚቋቋሙበት ወደ መደበኛ ኑሯቸው የሚመለሱበት ሁኔታ መፍጠር፣ የወደሙ መሰረተ ልማቶችም የተጎዱ መሰረተ ልማቶችን መልሶ ለመጠገን የተጀመረ ሰፊ ስራ አለ። የቀረውን በፍጥነት የማጠናቀቅ ስራ መሰራት እንዳለበትና በዚህም ላይ እንደ ፓርቲ ርብርብ ማድረግ እንዳለብን ተቀምጧል። ሌላው ከዲፕሎማሲ ጋር ተያይዞ እንደ መልካም የሚታዩ ጉዳዮች አሉ። እነዛን ማስቀጠል ደግሞ ጉድለት በነበረባቸው አካባቢዎች ደግሞ ጉድለቶችን መሙላት እንደሚያስፈልግና የሀገራችን ሉዓላዊነት፣ የግዛት አንድነት፣ የዜጎች ክብር እና ህብረ ብሔራዊ አንድነትን በሚያጠናክር አኳኋን፣ ፍትሐዊ ተጠቃሚነትን በሚያረጋግጥ አኳኋን ለጎረቤቶቻችን ቅድሚያ ሰጥተን የተሻለ ግንኙነት የምንፈጥርበት የዜጎች ክብርን በሚያስጠብቅ መልኩ በየአካባቢው መልካም ግንኙነቶች፣ የዲፕሎማሲ ስራዎች የሚሰሩበትን ሁኔታ መፍጠር እንደሚገባን፣ አንዳንድ የሻከሩ ግንኙነቶችንም መርህን ይዘን የሚሻሻሉበት ሁኔታ መፍጠር እንደሚያስፈልግ አቅጣጫ ተቀምጧል። ከዛ ውጪ የህግ የበላይነትን ማስከበር፣ እያንዳንዱ አካል ለህግና ለስርዓት ተገዢ እንዲሆን ማድረግ ወሳኝ እንደሆነ፣ ስለዚህ በየአካባቢ የሚታዩ ስርዓት አልበኝነት
ስርዓት መያዝ እንዳለበት ሁሉም ከህግ በታች ሆኖ rule of law የህግ በላይነት የሚረጋገጥበት ማንንም ከህግ በላይ እንዳይሆን ማድረግ ያስፈልጋል። ከዚህ አንፃር በርካታ የሚሰሩ ስራዎች ይኖራሉ። በአጠቃላይ እንደ ሀገር የሚያዋጣን ፍትህን፣ እኩልነትን፣ አካታችነትን መሰረት ባደረገ መልኩ በሀገራችን ሁለንተናዊ ብልጽግና ለማረጋገጥ የሚያስችል እንቅስቃሴ ማድረግ ነው። ስለዚህ ከዚህ አኳያ ከአካታችነት አኳያ የሚቀሩ ስራዎች ላይ መስራት፣ ፍትሃዊ ተጠቃሚነትን ከማረጋገጥ አኳያ ባለፉት አመታት በተለይ የፌደራል መሰረተ ልማቶች ፍትሃዊ እንዲሆኑ ለማድረግ በየአካባቢው ሲነሱ የነበሩ የፍትሃዊ ተጠቃሚነት ጥያቄዎች ምላሽ እንዲያገኙ ሰፊ ጥረት ተደርጓል። ያን ማስቀጠል ያስፈልጋል። የጎደሉትን ደግሞ መሙላት ያስፈልጋል። እነዚህ ያልናቸውን ሁሉ በአግባቡ እናሳካው እና ውጤታማ መሆን ምንችለው የተቋማት ግንባታ ላይ ትኩረት ብናደርግ ነው። ስለዚህ እንደ ሀገር ነጻ ገለልተኛና ውጤታማ ተቋማትን መፍጠር ካልቻል የተሰጣቸውን ተልእኮ በብቃት የሚወጡ አመራሮች፣ ሰራተኞች፣ አደረጃጀት፣ አሰራር ስርዓት ያላቸው ተቋማት ከማንም ተጽኖ ውጪ ስራቸውን በነጻነት በብቃት የሚሰሩ ተቋማትን መፍጠር ካልቻል በፓርቲ ላይ ያልተመሰረተ ፓርቲ ቢቀያየር መሪ ቢቀያየር በውጤታማነታቸው የሚቀጥሉ ተቋማትን መፍጠር ካልቻል ያለው ጅምር የማይቀጥልበት ሁኔታ ይኖራል። ከለውጡ ጋር ተያይዞ የተሰሩ መልካም የሆኑ ጅምር ስራዎች የማይቀጥሉበት ሁኔታ ይኖራል። ለውጡ ሳይጸና የሚቀርበት ሁኔታ ይኖራል። ስለዚህ ከዚህ አኳያ ለተቋማት ግንባታ ትልቅ ትኩረት መሰጠት እንዳለበት፣ ስለዚህ ተቋማት ነጻ ገለልተኛና ውጤታማ እንዲሆኑ የተጀመሩ ስራዎች የሚጠናከሩበት የጎደሉት የሚሞሉበት ሁኔታ መኖር እንዳለበትና ከዚህ አንጻር አንዱ በቀጣይ ርብርብ መደረግ ያለበት እዚህ ላይ እንደሆነ ታይቷል ማለት ነው። በጉባኤ ወቅት እነዚህ ግምገማዎች እና አቅጣጫዎች ተቀምጧል። ከዛ ውጪ ከጉባኤ ምዕራፍ ጋር ተያይዞ የተሰራው ስራ ምርጫ ነው። የጉባኤው አንድ ዓላማ ለፓርቲው የሚመጥኑ ብቃት ያላቸው አመራሮችን የመምረጥ ጉዳይ ስለነበረ ከዚህ አኳያ ፓርቲያችን ፕሬዝዳንትና ምክትል ፕሬዝዳንቶችን መርጧል። ማዕከላዊ ኮሚቴ አባላትን መርጧል። የስራ አስፈጻሚ ኮሚቴ አባላትን መርጧል። የኢንስፔክሽንና ስነ ምግባር ኮሚሽን አባላትን መርጧል። የኢንስፔክሽንና ስነ ምግባር ኮሚሽን ደግሞ ከመካከላቸው ሰብሳቢ፣ ምክትል ሰብሳቢና ጸሐፊ መርጧል። አጠቃላይ የምርጫው ሂደት የፓርቲያችንን መተዳደሪያ ደንብ መሰረት ባደረገ መልኩ ነጻ፣ ፍትሃዊ እና ዴሞክራሲያዊ እና ግልጽ በሆነ አኳኋን የተፈጸመ ነው። ለምሳሌ የፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ በመተዳደሪያ ደንባችን መሰረት ነጻ፣ ግልጽ እና ዴሞክራሲያዊ በሆነ አኳኋን በምስጢር በሚሰጥ ድምጽ ነው የሚመረጠው ይላል። በዚሁ መሰረት ለፕሬዝዳንትና ለምክትል ፕሬዝዳንት ቦታ አራት እጩዎች የቀረቡበት ሁኔታ ነበረ። በፓርቲያችን መተዳደሪያ ደንብ መሰረት ጉባኤውን በሰብሳቢነትና ምክትል ሰብሳቢነት የሚመሩት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንት ናቸው ማለት ነው። ስለዚህ አጠቃላይ ጉባኤው ሲመራ የነበረው በፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ነው እና ፓርቲ ዋና ጽህፈት ቤት ተጨምሮ ማለት ነው። ስለዚህ ለፕሬዝዳንትና ምክትል ፕሬዝዳንት ቦታ ሁሉም ጉባኤተኛ የመወዳደር መብት አላቸው። ስለዚህ 1600 ጉባኤተኛ ነበረ የሚጠበቀው። ስብሰባችን በምንጀምርበት ወቅት 1592 ጉባኤተኞች ተገኝተው ምልአተ ጉባኤ ተሟልቷል። መተዳደሪያ ደንባችን በሚያስቀምጠው አኳኋን በቅድሚያ የጉባኤ ዝግጅት ኮሚቴ ሪፖርት አቅርቦ እንደዚሁም ስብሰባው የሚመራበት ስርዓት ቀርቦ ጉባኤው ከተቀበለና ከጸደቀ በኋላ መድረኩን የፓርቲው ፕሬዝዳንት፣ ምክትል ፕሬዝዳንትና ፓርቲ ዋና ጽህፈት ቤት ኃላፊ ተረከቡበት። ይህም በመተዳደሪያ ደንቡ መሰረት ሆኖ ጉባኤተኛውም የተቀበለበት
አግባብ ነበር። ስለዚህ ከዛን ጊዜ ጀምሮ ፓርቲው ጉባኤው ሲመሩ የነበሩት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች እንዲሁም ዋና ጽፈት ቤት ኃላፊ ናቸው። ምርጫውን ከመስፈጸም አኳያም የጉባኤው አጀንዳ አካል ስለሆነ በጉባኤው በሚመሩ አካላት መሪነት የተካሄደ ነበር። አጠቃላይ ሂደቱ መተዳደሪያ ደንባችን ተከተለ ነበር። ከዚህ አንጻር ለፕሬዝዳንትና ምክትል ፕሬዝዳንቶች አራት እጩዎች ቀርበው አራቱም ፕሬዝዳንት የመሆን ምክትል ፕሬዝዳንት የመሆን እድል እንዲኖራቸው ተደርጎ ማለት ነው። ስለዚህ አራቱ ተዘርዝሯል። የሚፈልገው ሰው እኔ እከሌን ነው ለፓርቲው ፕሬዝዳንትነት መመርጠው ይላል፣ እከሌና እከሌ ደግሞ ለምክትል ፕሬዝዳንትነት ነው መመርጣቸው ይላል ማለት ነው። ስለዚህ ከዚህ አንጻር አራቱም እጩዎች ለፕሬዝዳንትነትም ለምክትል ፕሬዝዳንትነትም ነበር የተወዳደሩ። በዚሁ መሰረት አንድ እጩ የፓርቲው ፕሬዝዳንት እንዲሆን ከፍተኛ ድምጽ አግኝቶ በጉባኤተኛ ተመርጧል። ሁለት እጩዎች ደግሞ ምክትል ፕሬዝዳንት እንዲሆኑ ባገኙት ድምጽ መሰረት ውሳኔ አግኝቷል ማለት ነው። በዚህ ላይ ከመተዳደሪያ ደንባችንም ሆነ አጠቃላይ ከአሰራር ስርዓታችን አኳያ የተፈጠረ ክፍተት አልነበረም። ምርጫው ደግሞ በምስጢር ነበር የተሰጠው። ስለዚህ እያንዳንዱ ጉባኤተኛ ነጻ ሆኖ ከቀረቡት እጩዎች መካከል ለፕሬዝዳንትነት ይበቃሉ የሚላቸውን ለፕሬዝዳንትነት መርጧል። ለምክትል ፕሬዝዳንትነት ይሆናሉ ያላቸውም ለምክትል ፕሬዝዳንትነት የመረጠበት ሁኔታ ነው ያለው። የቆጠራ ሂደቱም የብሔራዊ ምርጫ ቦርድ ታዛቢዎች በተገኙበት እያንዳንዱን የቆጠራ ሂደት የተከታተሉበት ሚዲያም በግልጽ ሲቀርጸው ነበር ከጅምር እስከ መጨረሻ ድረስ ማለት ነው። ስለዚህ እያንዳንዱ ሰው በምስጢር ድምጽ ሰጥቶ ኮሮጆ ውስጥ አስገብቶ በመቀጠል ቆጠራውም ከሀ እስከ ፐ ምርጫ ቦርድ ታዛቢዎችን ባሉበት ሚዲያ ባለበት ለቆጠራ ኃላፊነት የተሰጣቸው አካላት በአግባቡ የቆጠሩበት ሁኔታና ውጤቱም በጉባኤተኛው ዘንድ ተቀባይነት ያገኘበት የሰጠውን ድምጽ በትክክል የሚገልጽ ውጤት እንደሆነ ጉባኤተኛውም የገለጸበት ሁኔታ ነበረ። ስለዚህ የፓርቲያችን ፕሬዝዳንትና ምክትል ፕሬዝዳንቶች ምርጫ በዚህ አግባብ ነው የሄደው። በመቀጠል የተካሄደው የማዕከላዊ ኮሚቴ አባላት ምርጫ ነው። ማዕከላዊ ኮሚቴ አባላት የሚሆኑት ብዛታቸው 225 እንዲሆኑ ጉባኤተኛው ተቀብሏል። ከነዚህ መካከል ፕሬዝዳንቱና ሁለቱ ምክትል ፕሬዝዳንቶች ስለተመረጡ 222 ተጨማሪ የማዕከላዊ ኮሚቴ አባላት መመረጥ ነበረባቸው። ለዚህ ደግሞ ተጨማሪ እጩዎች እንዲቀርቡ የተደረገበት ነው። ሂደቱ ላይ አንዳንድ ጊዜ ጥያቄ የሚያነሱ አካላት ስላሉ ግልጽ ለማድረግ የአመራረጥ ሂደቱ በቅድሚያ ጉባኤተኛው ለማዕከላዊ ኮሚቴነት እጩ እንዲሆኑ የሚፈልጋቸውን አካላት ይጠቁማል፣ ጥቆማ መስጠት ነው። ስለዚህ አንድ ሰው እከሌ ወይም እከሊት ማዕከላዊ ኮሚቴ ለመሆን የተቀመጠውን መስፈርት ያሟላል፣ ታሟላለች፣ ስለሆነም ለእጩነት አቀርባለሁ ብሎ አንድ ሰው ካቀረበ በኋላ ያንን የሚደግፍ የቀረበው አካል እጩ እንዲሆን የሚደግፍ አካል ሰከንድ ያደርጋል፣ የሚቃወም ካለ ይታያል። መጨረሻ ላይ በድምፅ አንድ እጩ አንድ ሶስተኛ የጉባኤተኛው ድምፅ ካገኘ ነው ለእጩነት መቅረብ የሚችለው ማለት ነው። ስለዚህ መድረኩን የሚመሩ አካላት ከጉባኤተኞች መካከል አንድ ሶስተኛ እና ከዛ በላይ የሚሆን ጉባኤተኛ እጩ እንዲሆን ከደገፈ እጩነቱ የሚጸድቅበት ሁኔታ ይኖራል። በመጀመሪያ እዛ ጋር ቆጠራ የሚያስፈልገው የሚያጠራጥር ሁኔታ ካለ ነው እንጂ አብዛኛው በግልጽ በሚታይ መልኩ አብዛኛው የደገፈበት ሁኔታ ካለ ወደ ቆጠራ መግባት አያስፈልግም ማለት። ከአንድ ሶስተኛ በታች ሊሆን ይችላል ተብሎ የሚያጠራጥር ሁኔታ ሲኖር ነው ወደ ቆጠራ የሚገባው። ስለዚህ አንዳንድ ጊዜ ሁሉም እጁን የሚያነሳበት ሁኔታ ስላለ ወደ ቆጠራ መሄድ አያስፈልግም። በግልጽ ከአንድ ሶስተኛ በላይ መሆኑ ይታያል ማለት ነው።
ከዛ የእጩ ማቅረብ ሂደቱ በዚህ መልኩ ከተጠናቀቀ በኋላ በመቀጠል ጉባኤተኛው በመስጥር ድምጽ የሚሰጥበት ሂደት ነው የሚኖረው። ስለዚህ በዚህ ጉባኤ ከሚመረጡት የማዕከላዊ ኮሚቴ አባላት ብዛት አኳያ በማንዋል ማድረግ ረጅም ጊዜ ስለሚወስድ ቴክኖሎጂን የተጠቀምንበት ሁኔታ ነው ያለው። ስለዚህ ታብሌቶች ተዘጋጅተው ለእጩነት የቀረቡት አካላት ተዘርዝሮ እያንዳንዱ ጉባኤተኛ ከቀረቡት እጩዎች መካከል የማይፈልጋቸውን ኤክስ ምልክት በማድረግ 222 ያስቀራል ማለት ነው። ስለዚህ በሲስተሙ ቆጠራ ተካሂዶ መጨረሻ ላይ ውጤቱ ይፋ የሚሆንበት ሁኔታ ነው የተፈጠረው። ስለዚህ በዚህ መልኩ የሄደ ነው። ስለዚህ የማዕከላዊ ኮሚቴ ምርጫ መተዳደሪያ ደንባችን በሚያስቀምጠው አግባብ ነጻ፣ ግልጽ እና ዴሞክራሲያዊ በሆነ አኳኋን በሚስጥር በሚሰጥ ድምጽ የተከናወነ ምርጫ እንደነበረና ጉባኤተኛው ሂደቱን የተቀበለበት ውጤቱንም ያጸደቀበት ሁኔታ ነው የተፈጠረው። በመቀጠል የተደረገው የማዕከላዊ ኮሚቴ አባላት ከመካከላቸው የስራ አስፈጻሚ ኮሚቴ አባላትን ይመርጣሉ። የስራ አስፈጻሚ ኮሚቴ አባላት 45 እንዲሆኑ ነው። ከነዚህ ውስጥ በቀጥታ በጉባኤተኞች የተመረጡት የፓርቲው ፕሬዝዳንትና ምክትል ፕሬዝዳንቶች ጨምሮ ስለሆነ ከነሱ ውጪ 42 ከማዕከላዊ ኮሚቴ አባላት የተመረጠበት ሁኔታ ነበረ። በዚህ አግባብ ስራ አስፈጻሚ ኮሚቴውም ተመርጧል። በመቀጠል የኢንስፔክሽን እና ስነ ምግባር ኮሚሽን አባላትም የተመረጡበትና ከመካከላቸው ሰብሳቢ፣ ምክትል ሰብሳቢና ጸሐፊ የመረጡበት ሁኔታ ነበረ። በአጠቃላይ የምርጫው ሂደት በፓርቲው መተዳደሪያ ደንብ መሰረት የሄደበት ሁኔታ እንዳለ ለመግለጽ ነው። እንግዲህ ጉባኤው በዚህ መልኩ ከተጠናቀቀ በኋላ የአቋም መግለጫ የወጣበት ሁኔታ አለ። ቀጥሎ የሚመጣው ምዕራፍ የድህረ ጉባኤ ምዕራፍ ይሆናል ማለት ነው። በድህረ ጉባኤ ምዕራፍ አንዱና ወሳኙ ጉዳይ በፓርቲው ጉባኤ የተቀመጡ አቅጣጫዎች ላይ ህዝቡን የማወያየት ስራ መስራት፣ በየአካባቢው በወረዳ ደረጃ በከተማ ደረጃ በጉባኤው አቅጣጫዎች ላይ ህዝብን በማወያየት ህዝቡ ተጨማሪ የሚያነሳቸው ጉዳዮች ካሉ ግብአቶችን በማሰባሰብ የተቀመጡት አቅጣጫዎች ደግሞ ከየአካባቢው ተጨባጭ ሁኔታ አንጻር እንዴት ነው የሚተገበሩት የሚለውንም ከህዝቡ ጋር በመወያየትና መግባባት በመፍጠር በመቀጠል ከህዝብ የተገኘውን ግብአትና የጉባኤ አቅጣጫዎች ከየአካባቢው ተጨባጭ ሁኔታ አንጻር እንዴት ነው በውጤታማነት የሚፈጸሙት የሚለውን የሚመልስ ብቁ እቅድ ለማዘጋጀት ነው እቅድ የተያዘው ማለት ነው። ስለዚህ ዝም ብሎ አቅጣጫ ሆኖ የሚቀር አይደለም። አቅጣጫዎቹና የጉባኤ ውሳኔዎች ሀገራዊ ናቸው፣ ሁሉንም ያማከሉ ናቸው። እነዛን ከየአካባቢ ተጨባጭ ሁኔታ አንጻር እንዴት ነው የሚተገበሩት፣ እንዴት ነው የሚቃኙት የሚለውን ለማየት ደግሞ እንደገለጽኩት ከህዝብ ጋር ውይይት ይደረጋል። ህዝቡ ከየአካባቢ ተጨባጭ ሁኔታ አንጻር ከሚያነሳቸው ጥያቄዎች፣ ፍላጎቶች አንጻር ታይቶ ይዳብራል። ከዛ ወደ እቅድ የሚቀየርበት ሁኔታ ይኖራል። ስለዚህ ሀገራዊ እቅድ ይኖራል። እንደገና በየደረጃው የየአካባቢውን ሁኔታ የሚመስል እቅድ ይዘጋጃል። እቅድ አዘጋጅቶ መቆም ሳይሆን ያንን እቅድ ለማስፈጸም ደግሞ የሚመለከታቸው ፈጻሚዎችን የማብቃት ስራ እንዴት እንደሚፈጽሙት የሚፈለገውን ውጤት በሚያመጣ አኳኋን እንዴት እንደሚፈጽሙ በደንብ የማብቃት ስራ ይሰራል። ለዚህ የተለያዩ ግንዛቤ ማስጨበጫ ስራዎች፣ የተለያዩ ስልጠናዎች ይሰጣሉ። እንደዚሁም በየክልሉ ኮንፈረንሶች የሚካሄድበት ሁኔታ ይኖራል። መጨረሻ ላይ የሚሆነው በጥብቅ ዲስፕሊን የታቀረውን የማስፈጸም ጉዳይ ይሆናል። ስለዚህ ግልጽና ውጤታማ የሆነ የክትትልና ድጋፍ ስርዓት የሚዘረጋበት ሁኔታ ይኖራል። እያንዳንዱ አቅጣጫ መሬት ላይ ወርዶ የሚፈጸምበትን ሁኔታ ለመፍጠር ጠንካራ እና ውጤታማ የሆነ የክትትልና ድጋፍ ስርዓት የሚቀመጥበት
በዛ ውስጥ በየጊዜው በየአካባቢው አቅጣጫዎቹ እንዴት ተፈጸሙ የሚለው ሪፖርት የሚቀርብበት፣ ግብረ መልስ የሚሰጥበት፣ በመድረክ የሚገመገምበት፣ በአካልም በመውረድ በሱፐርቪዥን የተሰሩ ስራዎች የሚረጋገጡበት ሁኔታ ይኖራል። እንደ ከዚህ ቀደሞ ዝም ብሎ አቅጣጫዎችን ማስቀመጥ እና ይሄ አቅጣጫ ተቀምጧል ብሎ መቀመጥ ሳይሆን አቅጣጫዎቹ ከየአካባቢው ተጨባጭ ሁኔታ አንጻር በውጤታማነት እንዲፈጸሙ ብቁ እቅድ እና ግልጽ እና ውጤታማ ክትትና ድጋፍ ስርዓት የሚዘረጋበት ሁኔታ መኖሩን እንደሚኖር ለማስቀመጥ ነው። ይህንንም የምናደርገው ያው ህዝቡን ባሳተፈ በየደረጃው ካሉ አካላት ጋር ባሳተፈ መልኩ ይሆናል። በጉባኤው የተቀመጡ አቅጣጫዎች፣ የተወሰኑ ውሳኔዎች በፓርቲው መዋቅር ብቻ የሚፈጸሙ ሳይሆኑ እንደ መሪ ፓርቲ የሀገራችንን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እና ከዲፕሎማሲ ጋር የተያያዙ ችግሮችን ቀርፈን የሀገራችንን ሁለንተናዊ ብልጽግና ለማረጋገጥ በምናደርገው ጥረት ሁሉም የድርሻውን ማበርከት ስላለበት በዚሁ አጋጣሚ ሀገርን የሚጠቅሙ ህዝብን የሚጠቅሙ አቅጣጫዎችና ውሳኔዎች ተቀምጧል። እነዛም በትክክልና በውጤታማነት መፈጸም ሀገርና ህዝብን ይጠቅማል፣ ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ ብልጽግናን ለማረጋገጥ ያግዛል። ያሉብንን ችግሮች ፈተን ህዝቡ የተሻለ ኑሮ እንዲኖር፣ ሰላምና ደህንነቱ እንዲከበር፣ የስራ እድሎች እንዲሰፉ፣ የኑሮ ውድነት እንዲቀንስ እና ሌሎች ችግሮችም እንዲፈቱ የሚያግዝ ስለሆነ ከዚህ አንጻር ለአቅጣጫዎችና ውሳኔዎቹ አፈጻጸም ተፎካካሪ ፓርቲዎችም ሆኑ ሌሎች ማህበረሰብ አካላትና መላው ህዝብ አስፈላጊውን ድጋፍ እንዲያደርግ ከጎናችን እንዲሆን በዚሁ አጋጣሚ ጥሬን አቀርባለሁ። በአጠቃላይ ጉባኤው ዓላማውን በሚያሳካ መልኩ በስኬት ተጠናቋል። ለዚህ ደግሞ የፓርቲው አመራሮች እና አባላት ያደረጉት አስተዋጽኦ እንደተጠበቀ ሆኖ ሌሎች አካላትም ለዚህ ከፍተኛ አስተዋጽኦ አበርክቷል። ስለሆነም ጉባኤያችን በስኬት ተጀምሮ በስኬት እንዲጠናቀቅ እና ዓላማውን እንዲያሳካ አስተዋጽኦ ላበረከቱ አካላት በሙሉ በፓርቲያችንና በራሴ ስም ላቅ ያለ ምስጋና አቀርባለሁ። አመሰግናለሁ።